መሽኛሽ ወርቅ የተባለው የናንተ እንጂ የኛ ዲጂኖ ነው ስሙ፣ መቆፈሪያ ነው፣ ዘካሪያስ ነው፣ ጅኒ ቆለጥ ነው ምናምን ነው የኛ ስም። የናንተ መሽኛሽ ወርቅ፣ ዳቦ፣ ኩኪስ ምናምን ነው የሚባለው የናንተ ስም። ዊ ጋት ዘ ዲፈረንስ ኢፍ ዩ ሲ። የሴቱ ስሙ ራሱ የሸቀጣችሁ ስም ደሳስ የሚል ስም ነው ያለው። ኩኪስ ትባላለች፣ ቸኮሌት ትባላለች፣ መሽኛሽ ወርቅ ትባላለች፣ ዳቦ ትባላለች፣ ሙልሙል ትባላለች ምናምን ምናምን። ወይ የወንዱስ ድጅኖ ዘለቀ ዘለቀ ባንጀቴ ምናምን ነው የኛ ስም። ተግባብተናል። መቆፈሪያ መከትከቻ ምናምን ነው የሚባለው የኛ። ምን ያደርጋል? ኢንስታግራም ይገባላችሁና ዋዜን ሳይ ይቆረዋል። ማ ኮሮሪ ማቆለጥ የኮሮሪ ማ እኔ እኮ ስሜቱና እኮ እቃው ምንም እኮ አይገናኙም። ንግግሩ ያችን ምታክልችን ልችን ምትፈልግ ነገር መዳኔ አንተን ካላሳበልኩኝ የድለላ ቋንቋን አመጣችልኝ። ኧረ በስመ አብ ወወልድ አሐዱ አምላክ ወመንፈስ ቅዱስ። ኧረ በስመ አብ ምን አይነት ሰው ነህ በእናትህ አንተ። ኧረ በስመ አብ ኧረ በስመ አብ አንተንስ ያጣ ይማግድህ። ያጣ ይማግድህ አንተን ያጣ ይማግድህ። ባለጌ አንተ፣ በረንዳ ራስ አንተ፣ ሞላላ ፓፓዬ ራስ፣ ይሄ ወተር ሜሎ ምንድነው? ይሄ ምንድነው? ወተር ሜሎ በሀባብ የሀባብ ጭንቅላት የተሸከምከ አንተ ሾጣጣ፣ አንተ ሾጣጣ የመርዝ ብልቃጥ። ያ ወተር ሜሎ ይሄ ባል ሀባብ ሀባብን በቃ ሀባብ ይመስላል። ሹ ሊሆን አንተ ሰው ሆነ ሰውን እንትን ትላለህ። ያ ባለጌ ያ አይቻለሁ። ቪዲዮን እንደዛ አድርገ ፖስት አድርገ ጡጥ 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 ያ ራስ የምትፈሳው ነው መሰለኝ። ቆሻሻ ለቃቃ ነው። ይኸውላችሁ ልንገራችሁ አይደለ መቼም ቢሆን በእድሜያችሁ ፌመስ ሳትሆኑ አትሙቱ። እማማ ዝናሽ እንኳን አልቅሶ ፎንቃዬ ነሽ የሚላቸው ሰው መጣ። ፌመሱ እማማ ዝናሽ የልጅነት ጓደኛዬ፣ እኔ የስምንት እሷ የስምንት ዓመት ሆና እኔ 16 ዓመት ሆኜ ነበር ፍቅር የጀመርነው። እና እንዋደድ ነበር ና ፌመስነት ያበላል። ወጥረው ወጥረው እንደ ሰጋቱራ ተጠቅጥቀው እንደ ዶንያ ስልች አይመስል ተጠቅጥቀው የሚሉ ነገር ዳት ማል እስ ነው ሰክሲ ቱሚ ቂጤን የለኝ እንደዚህ ወጥሬዋለሁ ነው። ሌላ ምንም ታሪክ የለው። ይህልኝ ቂጤ ተወጥሯል። አላምርም ወይ አንተ ዱቄት ሰገራ ነው የምታወጪ? ምን አባሽ ታወጫለሽ? ቂጥ ምንም አለም ቂጥ ሚያራ ነው ብላለች እኮ። ካራም በኋላ እንደዚህ አሩ ታጥሮ ታጥሮ የማይጠራ ነው። ጡት ግንስ ወተት ነው የሚያወጣው። ጡት ግንስ መጠት ወተት ነው የሚያወጣው። ተበጂ፣ በደንብ ተበጂ። ፈሳሹ አበሌ ብንዴ በፎቶ ላይ ዝም ብላ ሴት አይተህ በአካል ስታያት የምታምር ሴት የመጨረሻ ታጓጓለች። በፎቶ ላይ አምሮብኛል በሽ ተቆልተሽ ተቆልተሽ እናቱ፣ በተግባር ስትታይ ዱቄት ኮሽ አለቀልሽ። ይህ ትላሽ ያለሽ ነው ወንዱ ደ
የኛን ጡት ይያየር በርሜል አቀርብና አንተ ለራስህ ታከላለ በቃ ያ የተጠናቀመ ልቀቀው እንደጉድ እ ፎቶአችን እንዲህ የዳሰስ ማለት ነው ፎቶአችን እንዲህ የዳሰስ ልቀቀው እ ሶስት አራት በርሜል ይሞላ እኔ የምለው ጠመንጃሽ ተምረሽ ወንበር ከራሴ ተምረሽ በቃ የሴክስ አስተማሪ ሴክስ ዲፈረንት ሴክስ ፖዚሽን በቃ ከላይ ነው ከታች ነው የትኛው ቤትኛው በኩል ሲተኛ ነው ሴክስ የሚያረከው ሆ ዩሲ በቃ ቤትኛው በኩል ነው የሚያረከው እናወራለን መሸማቀቅ አንገት መጥፋት የለም ጣት መቆርጠም የለም በቃ የነሱ ምርቅነኛ ራስሽን አጠብቂ ማለት አይደለም ሴት ልጅ 40 ሞላሽ 50 60 ሞላሽ ራስሽን ጠብቂ አሁን ጋር ፕሮብለም ግን አንቺ ስትንደባለይ ቂጥሽና ጡትሽ ማየት አልፈልግም እማብራሃን መሰከረ በሽጉጥ ይግደሉኝ ፋክ ናው ዩ አውት ኦፍ ጋድደም ማይንድ ወናቴ ነው ስትገላው ቂጥሽን ያፈነደርሽም አረው ወነ ሲዳ ሺት ሳጋጤ ነው የሚያጨሰው ለኔ በጣም ፋራ ፋራ ያለባ ሀብታሞች አያጨሱ ደሃ ምናምን ቅራቅምቦ ነው የሚያጨሰው ለኔ ክላስ ያደለም ደሞ ላይቭ ወጣቹ ሺሻ ይዛቹ ምትወጡ ሰዎች በጣም ዱቄት ናችሁ በጣም ርካሾች ናችሁ ግልጽ አርጌ ነው የምናገረው ማልጠብቃቸው ሰዎች ሺሻ ይዘው በቃ ሲርመጠመጡ አይቻሉ አሮን ላይክ ዳ ብዳታም ያለው ነው የሚሰክረው ያለው ነው የሚጠጣው ያለው ነው የሚበላው ያለው ነው የሚያጨሰው ከሌለሽ ከሌለ የለህም እኔ መልስ ሰጣለሁ እንጂ እንደ ጂጂ ኪያ ለስድብ ካልሆነ ቦል ካለው እንጂ ለስድብ ቦታ አልሰጠውም እኔ ግን በጣም ትግስቱ ያለቀቀም ማለት ነው እኔ በቦክስ እናሽ በሬዲሽን ነው ባለ ጊዜ ማመጣው በሬዲሽን አለ ጊዜ ነው ድንገት እናመጣብሽ ወንዶችንም እንዳዛ የሚትሳደብትም ማለት ነው ሊቃቂኔ ፋታ ከፋታ ይናቲ ፋራ ምንድነው እንደዚህ መሆኔ ምንድነው እንደዚህ መሆኔ ቁልቋላ ምን አባቱ ያለ ጊዜ ሴቶች የምትሳደቡት ፔሬዳችሁን ያለ ጊዜ እሽ አድርጌ ማመጣላት እቺ ደሞ አለች ሁሉም ሴት አንድ አይደለም ልክ ነሽ እናቱ ልክ ነሽ ወንዶቹ ማለት ነው መታወሩት ማለት ነው እናንተ ሴቶቹ ምናምን አትሳደቡ እንታወራለት እንዴ አንተ አንተ ኩሽል አንድ እንትን ዳስተር የምትመስል ሰውዬ ዳስተር ይያለ ኦኬ እኔ ጡቴ ውበቴ ነው ጡቴ መከበሬ ጡቴ ብዙ ነገር አድርጎልኛ ኦኬ ጡቴ ፈረንሳይ ያመጣኝ ጡት ሀበሻ ነው ወዶኝ በፌስቡክ ወዶኝ ነው ያመጣኝ ሀበሻ አይገርማችሁ ይሄን ታውቃላችሁ ሚስተር ነግሬያችሁ አላውቅም ዝምብዬ መስያችኋለሁ ዝምባ ሙላ እነዚህ ወንዶቹ ዝምባም ናቸው እና ስለዚህ እንከባበር ጡቴ መከበራይ ነው ቦል እናት ቆኔ ልቃጥ ተቃጥላችሁ ነው አይደለ እኔ ልቃጥላላችሁ መዳን ያለም ያቃጥላችሁ እና ምን አባታችሁን ይቃጥልላችኋል ምንድነው የሄዳችሁ በቃ ስድብ ሌላ ይላችሁ አላልዲንኩ ብሎ አላረጉነት ምን ቆሻሻ ሆናችሁ እናት ያለ ስድብ ሌላ ነገር ማጣቁ እንኳንም አበሻው ሁላችሁም ሰላማችሁ ይብዛልን እኛ ከአውነት ውጪ ማ ክብሬሽዋ እናትና ልጅ እስቲ በዚህ ባለበት አፉ እስቲ ክብሩ ይስፋ እናትና ልጅ ያለ ሰው እንዴት ጸጉን ያሰራል እንዴት እንዴት መላጣውን አስተካክለው እኛም እኮ ጋባናን ነው እንዴ ጸጉሩ አለ እንጂ እኮ በቤተሰብ እኮ ሁላችንም በዘርኩ ይመጣም ልጥና አለን ግን አስጠላብኝ ሹርባም ብሰራ ከታክልም ምንም ብል ግን በስከጻው ጋር እንጫወት ጸውሬ እንዲያሳድግልኝ ግን ለምን ጸውሬ እዚህ ድረስ አልደረሰም በጣም ጦጣ ነው መስለው እዚህ ጋር ቢደርስ ኖሮ የኔ ጸጉር ዛፌርን ጦጣ ነው መስለው አስባችኋል እዚህ ድረስ ጸጉር ካለ ጦጣ ነው የጂጂን ምስጥር ንገሩን በእናታችሁ በና እኔ ከሆነ እሷ አታነጋግረኝም ጣውንቴ ነች እኔና እሷ ለነፍስ ግድያ እየተፈላለግን ነው
ለነፍስ ግንያ እየተፈላለቀ አውንቴጅ ችግሬ ምስጥሬ ለእናንተ ነግራችኋለሁ። ያ ታቃላችሁ ኦሮሞ ጡት ይወዳል ቂጥ ያለን ቂጥ ያላትን ሴት ጡት ያላትን ስለዚህ እኔ ጉድ ሰርታኛለች ጉድ ጉድ ሌሏን አስረግዞ ይካደ ማሪ እህቴ ወንድሜ ያለ ቮይሱን የዘላለም እንዴት ነበር የሚለው የዘላለም ይነሽ የኔ ፍቅር ድምጽሽን ሳልሰማ እሱን እየሰማው ነኝ ቅፍለስ ደግ ጭራሽ እንደዚህ ነገር እየሰማውኝና ተከርብቶ ወደኔ ከኔ ምን አተነ የሚለው ልስፈንለት እንዴ እዛም እዛም ከሚል ሰው ጋር እስስ ጥሩ አይደለም ግን ሊዮን ይማኛል ሼር አርጉልኝ አሁን ካሁን በኋላ ግን ነው ሰደው እሱ ብሎ እሱ ወንድ ነኝ ብሎ ማለት ነው ሴቶች እኮ በጣም ነው የሚሳደቡ አይታችሁታል ሴት አንዱ አመጣች የሆነ ነገር አርቲስት አሁንማ ታዋቂ ታዋቂ በፊት በሸቃላ ሸቃላዎች ነበር የሚሳደበው በሸቃላው ይታወቀው አሁን ደግሞ በታዋቂዎች መጥቷል እንትና መጣች እንትና ገባች እንትና ወጣች ይዳንተ ይሻርሙጣል አንተ ኮንፊደንስ የለም ወንድ ነኝ እንዳትል ዮኒ ማኛ ወንድ ነኝ ቱ እኔ አባ ቤሩካ ላረግ አንተ ይሻርሙጣልጅ አንተ ገረድ አንተ ፋራ ከገጠር የመጣ ሰውዬ እንዴ እንዴ ጻውረን እናትና ልጁን ያመንከ ማለት ነው ሰላም